በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን የተዋህዶ ልጆች፣ እህቶች፣ ወንድሞች፣ የማኅበረ ተዋህዶ አባላት በኃያሉ በእግዚአብሔር ስም እንደምን ሰነበታችሁ? ከአሳር ወደ ክብር፣ ከሞት ወደ ሕይወት፣ ከመርገም ወደ በረከት፣ ከሲኦል ወደ ገነት ያሸጋገረን፣ ለልጅነት ክብር ያበቃን፣ በሞቱ ሞታችን ያጠፋልን፣ ሕይወቱን ሕይወት አድርጎ የሰጠን የቅዱሳን አምላክ ፈጣሪያችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የክርስቶስ ትንሣኤ ለክርስቶስ ቤተሰቦችና ለክርስቶስ ጠላቶች በዚህ ርዕስ እንማራለን። አረፍተ ነገሩ ማለት ሐረጋዊ አረፍተ ነገር ነው። የክርስቶስ ትንሣኤ ለክርስቶስ ቤተሰቦች እና ለክርስቶስ ጠላቶች በሚል ርዕስ እንድንማር ያስገደደን የጌታችን የኢየሱስ ክርስቶስን ትንሣኤ ቅዱሳን ሐዋርያት ወንጌላውያኑ ሲጽፉልን በዚህ መልክ በሁለቱም ወገኖች መካከል የፈጠረውን ማንነት በሚገባ ጽፈው ሲያስቀምጡ ያስደነቋቸው ነገሮችን ለእኛ ትምህርትም የሚጠቅሙትን በመንፈስ ቅዱስ ተመርተው ስላስቀመጡልን ነው። ሁልጊዜ ትምህርት ከአንድ በኩል ብቻ አይገኝም። ከቅዱሳን የሚገኝ ትምህርት ይኖራል። ከረከሱ ሰዎችም ቢሆን ትምህርት አይጠፋም። ከጻድቃን የምናገኘው ትምህርት አለ። ከኃጥአን የምናገኘው ትምህርት አለ። ከእውነተኞች ሰዎች፣ ከውሸተኞቹም ሰዎች፣ ከሚያውቁም ከማያውቁም፣ ሃይማኖት ካላቸውም ሃይማኖት ከሌላቸውም ለትምህርት የሚሆን ነገር የሚፈልግ ሰው ከተገኘ ለትምህርት የሚሆን ነገር አይጠፋም። ከአይሁድም ትምህርት አለ፣ ትምህርት ይገኛል። ከአይሁድ ትምህርት የማይገኝ ቢሆን ኑሮ ወንጌላውያን የአይሁድን ታሪክ አይጽፉም ነበር። ከወታደሮች ትምህርት ይገኛል። ከባለስልጣናትም የሚገኝ ትምህርት አለ። ከሴቶች የሚገኝ ትምህርት አለ። ከወንዶች የሚገኝ ትምህርት አለ። ከብዙ አቅጣጫ መማር ለሚፈልግ ሰው ከብዙ አቅጣጫ መማር የሚችለው ብዙ ቁም ነገር አለ እና በዚህ ምክንያት ወንጌላውያን የክርስቶስን ትንሣኤ አስመልክቶ ሲጽፉልን ያስደነቃቸው ያስገረማቸው በመንፈስ ቅዱስ እስከ ተረዱት ድረስ ያለውን ነገር በሙሉ አልደበቁንም፣ ገልጸውልናል። በዚህ በትንሣኤው ታሪክ ላይ የመጀመሪያዎቹ እድለኞች ሴቶች እንደሆኑ ይታወቃል። የትንሣኤው የመጀመሪያ ምስክሮች ከምንም በላይ ጎልታ የምትታወቀው በቅዱስ መጽሐፍ ስሟ በተደጋጋሚ በወንጌላውያን የተነሳው ማርያም መግደላዊት የተባለች ሰባት አጋንንት የወጡላት ልዩ ፍቅር የነበራት ሴት በመሪነት ትታወቃለች። ከእሷ ጋር ሌሎች ሴቶች አሉ። ሰሎሜ ተጠቅሳለች፣ በስም ዮሐናም ተጠቅሳለች፣ ሌሎችም የተጠቀሱ አሉ። ስማቸው የተጠቀሰ ይቺ ሴት ለየት ባለ መልኩ ትጠቀሳለች። ሽቶውን አዘጋጅታለች። ሌሎቹ ተመለሱ ተብለው ሲመለሱ ይቺ ሴት አልተመለሰችም። ለደቀ መዛሙርቱ እንኳን ከነገረች በኋላ ደቀ መዛሙርቱ እውነቱን ለማረጋገጥ እየተሯሯጡ ሂደው መቃብሩ ተከፍቶ አይተው እሱን እንዳላገኙት ሲያዩ ለማመን ተቸግረዋል። እነሱ ይህንን አይተው ዝም ብለው ተመልሰዋል። ያመኑም አሉ፣ ያላመኑም አሉ። ውስጣቸው ለሁለት የተከፈለ ነው። በክርስቶስ ወገኖች በኩል እንዲህ አይነት ነገር አለ። ነግረዋቸዋል። መላእክት በዚህ ጉዳይ ያለውን ነገር ለማርያም መግደላዊትም ለሌሎችም እናቶች የሰጡት ምስክርነት አለ። ሕያውን ከሙታን ጋር ለምን ትፈልጉታላችሁ? ተነስቷል እንደተናገረው። ይልቅስ ሂዱና ለደቀ መዛሙርቱ ንገሯቸው፣ በገሊላ ይቀድማችኋል፣
በዚያም ታዩታላችሁ ብላችሁ ንገሯቸው ብለው መላእክት ነግሯቸዋል። የዚች ሴት ግን ለየት ባለ መልኩ በቅዱስ ወንጌል የተጻፈላት ታሪክ ሌላው ሲሄድ እሷ እያለቀሰች እዛው ነበረች። ከውስጧ አልወጣላትም እያለቀሰች ነው። ፍቅር ስላላት ነው የሚያስለቅሳት ይሄ ነው። ካጋንንት እጅ ያስጥሏታል። ካጋንንት እጅ ያስጣላት እሱ ነው። ለብዙ ዓመታት እየተፈራረቁ ሲጫወቱባት የነበሩ ኃጢአት ሲያሰሯት የነበሩ ሲያሰቃዩዋት የነበሩ ሰባት አጋንንት ነበሩ። እንኳን ሰባት ጋኔን አንድ ሰው አንድን ጋኔን እንኳን ለማሸነፍ የሚጠብቀው ትግል ቀላል አይደለም። ጋኔን ተራ ነገር አይደለም። ዛሬ ቫይረስ ተነሳ ብሎ ሰው በየአቅጣጫው እየተንጫጫ ነው። ቫይረስ እንኳን እንዴት እንደሚያሰቃይ እያየን ነው። ጋኔን ደግሞ ከዚህ ቫይረስ የበለጠ የሚያሰቃይ ጨካኝ ፍጥረት ነው። ሰባት ጋኔን ደግሞ ቀላል ነገር አይደለም። ከነዚህ እጅ ያስጣላት ክርስቶስ ነው። ይህንን ውለታውን ታውቃለች። ከእርሱ መለየት አትፈልግም። በዚህ ልዩ ፍቅሯ ሽቶ ለተቀባ አዘጋጅታ ሄዳ ነበር። ወንጌላውያን ጽፈውላታል እና ሌሎቹ ሲመለሱ እንኳን እሷ እየተመለሰች እዛው መቃብር ነበር የምታለቅሰው እና መላእክትም ነግረዋታል። እንደውም አያይዛ የጠየቀቻቸው ጌታዬን ከመቃብር ወስደውታል፣ ወዴት እንዳኖሩት አላውቅም፣ እባክህ ጌታ አንተ አይተህ ከሆነ ንገረኝ አይነት ጥያቄም ስትጠይቅ ታገኟታላችሁ። እና የምትገርም ሴት ናት። ተጽዕኖ የፈጠሩባት ብዙ ነገሮች አሉ። አይሁድ ያስወሩት ወሬ በሐዋርያትም ላይ በክርስቶስ ቤተሰብ ላይ በጣም ከፍተኛ ተጽዕኖ እንደፈጠረ ያሳያል። ወሬ ብዙዎችን ይፈታል። ጦር ከፈታው ወሬ የፈታው የሚባለው ዝም ብሎ አይደለም። ዛሬ አሁን ከዳር እስከ ዳር ዓለም እየተናጠ ነው። በሌላ ነገር አይደለም፣ ሀያላኑ ሊቋቋሙት የማይችሉ በሽታ ስለመጣ ሀያላኑ ስላልተቋቋሙት ሌሎቹም እያደጉ ያሉ ሀገራት አይቋቋሙትም ተብሎ ስለተደመደመ ማለት ይሄ ወሬ ምን ያህል ሰዎች እንደፈታ ይሁን ኢትዮጵያ ውስጥ ቢገባ 35 ሚሊዮን ድረስ ህዝብ ያልቃል ብለው አፋቸውን ሞልተው የሚናገሩ ሰዎችም አጋጥመዋል። በፌስቡክ እየለቀቁ እናያቸዋለን። በጣም የሚገርም ነው። እስከዚህ ድረስ ወሬ እንዲህ ነው። ብዙዎችን ሽባ አደረገ። ወደ ቤተክርስቲያን የሚመጡትንም ከለከለ። ያን ጊዜም እንዲህ ነበረ። ወሬ ምን ያህል ከባድ እንደሆነ እንድንረዳው ወንጌላውያን በመንፈስ ቅዱስ ተመርተው ጽፈውናል። የክርስቶስን ቤተሰቦችም ስለ ክርስቶስ ትንሣኤ ቀድመው ተምረዋል። በሦስተኛው ቀን እንደሚነሳ ነግሯቸዋል። እንደሚሰቀል፣ እንደሚሞት፣ እንደሚቀበር ብቻ አይደለም የነገራቸው፣ እንደሚነሳም ነግሯቸዋል። የሚነሳውን በሦስተኛው ቀን እንደሆነ ነግሯቸዋል። መነሳቱንም ሲነግሯቸው ደቀ መዛሙርቱ ማርያም ተፍረስ ማርያም መግደላዊ ስትነግራቸው፣ ሌሎችም ሲነግሯቸው ለማመን ውስጣቸው ከብዶት ነበረ ነው የሚለው። ለምን ሲባል ወሬ ስለተጫናቸው። የትኛው ወሬ? ወንጌላዊ ማቴዎስ በሚገባ የጻፈልን አንድ በጣም የሚገርም ነገር ነው ያለው። በማቴዎስ ወንጌል ምዕራፍ 28 ከቁጥር 11 ጀምሮ የተጻፈው ቃል እጅግ የሚገርም ነው። ከኛ ዘመን ጋራም በእጅጉ የሚቆራኝ ታሪክ ነው። ከእነርሱም በኋላ ወይም እነርሱ ከሄዱ በኋላ ጠባቆች ወደ ከተማ ገብተው ሴቶቹ ከሄዱ በኋላ ማለት ነው። ሴቶቹ ወደ ሐዋርያት ከሄዱ በኋላ ሲጠብቁ የነበሩ ጠባቂዎች የክርስቶስ ግርማ መለኮቱ እዛ ላይ መቆም እንዳይችሉ ስላደረጋቸው ውስጣቸውን በፍርሃት ስለሞላው፣ ከዛም አልፎ እነዛ ሰማያውያን መላእክት እንደ መብረቅ እየተብለጨለጩ እዛ ሲቀመጡ አይተው ውስጣቸው በፍርሃት ስለተናጠ ፈርተው ተንቀጥቅጠው ወደ ፈሪሳውያን ወደ ሊቃነ ካህናት ሂደው የሆነውን ነገር በሙሉ ነገሯቸው። ለማን? ለካህናት አለቆች፣ ለፈሪሳውያን፣ ለረበናት፣ ለሽማግሌዎቹ ነገሯቸው። ይሄ ጥሩ ነበር። የሆነውን መንገራቸው ክፋት የለውም፣ ሪፖርት ነውና። ጠብቁ ተብለው ተከፍሏቸው ተቀምጠዋል። ኃላፊነት ተሰጥቷቸው ተቀምጠዋል። የተቀመጡት ክርስቶስ ሲነሳ አስረው ሊይዙ ማለት ነው። ግን አልቻሉ፣ ከአቅማቸው በላይ ነው። እንኳን ክርስቶስን እሱ ያስቀመጣቸውን መላእክት አይናቸው ሞልተው ለማየት እንኳ አልቻሉ። ሴቶቹም ፈርተዋል። ሴቶቹ ግን አይዟችሁ እናንተ ሳትፍሩ ተብለዋል። ጠባቂዎቹ ግን አትፍሩ አይዟችሁ አልተባሉ። የሚገባ ነው፣ መፍራትም አለባቸው። ክርስቶስን ለመያዝ ተዘጋጅተዋል። ሊቃጠሉ ይችላል፣ እሳት ነው።
ከዚህ በኋላ መንካት የሚችሉበት ምንም አይነት አጋጣሚ የለም። መያዝም አይችሉም፣ አቅማቸውም አይፈቅድም። ሲጀመርም በፈቃዱ ስለተያዘላቸው ነው እንጂ ስለሚችሉ አይደለም። እሱ ስለፈለገ ፈቃዱ ስለሆነ አዳምን ለማዳን ኃጢአተኞች ሊቀጡት የሚገባውን ቅጣት ሁሉ ተቀብሎ ሊቀበሉት የሚገባውን ፍርድ ሁሉ ተቀብሎ ኃጢአተኞቹን በሙሉ አዳም የወለዳቸውን የአዳም ልጆች በሙሉ ከኃጢአት ማንጻት ፍላጎቱ ስለሆነ አሁን ግን እሱን እንዲይዙት እነዚህ ሰዎች እንዲነኩት ፍላጎቱ አይደለም፣ ፈቃዱ አይደለም። እንነካለን ቢሉም ይቃጥላል። እንኳን እነሱ የቶማስም እጅ ተቃጥላለች። እግዚአብሔር በቸርነቱ ክርስቶስ በምህረቱ ስለ ፈወሳት እንጂ ያቺ እጅ እሳት ውስጥ እንደገባች ጅማት እርር ኩምትር ብላለች። እና እነዚህም የሆነውን ነገር ሰሙ፣ ሄዱ፣ የሆነውን ነገር ለካህናት አለቆች ነገሩ ይለናል ቅዱስ ማቴዎስ ነው የሚለን። ግን ከነገሩ በኋላ የተፈጠረውን ክስተት ወንጌላዊ ማቴዎስ የጻፈልን ከሽማግሌዎች ጋር መክረው እነዚህ ሊቃነ ካህናቱ ለጭፍሮቹ ብዙ ገንዘብ ሰጧቸው ነው። ማጣመሚያ ዛሬም ያለው ይሄ ነው። እንዲህም አሏቸዋል፣ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህም ነገር በገዢው ዘንድ የተሰማ እንደሆነ እኛ እናሳምነዋለን፣ እናንተንም ያለ ስጋት እንድትኖሩ እናደርጋችኋለን አሏቸው። እነማን? ፈሪሳውያን፣ ሊቃነ ካህናት፣ ሽማግሌዎች የተባሉት ክርስቶስን እንዲሰቀል ከፍተኛ ሚና የተጫወቱት በጣም ከባድ ነገር። ጭፍሮቹን ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ይህም እስከ ዛሬ ድረስ በአይሁድ ዘንድ ሲነገር ሲወራ ይኖራል ይላል ወንጌላዊ ሉቃስ፣ ወንጌላዊ ማቴዎስ። እንግዲህ በዓለማችን ያለው ይሄ ነው። ገንዘብ የስንቱን አፍ እንደዘጋው እውነት እንዳይነገር እንደረጎመው እናውቃለን። በእግር የሚሄድና በእጅ የሚሄድ ዛሬም እኩል ተቀባይነት የለው። ዛሬም ያልተነቀለ አሰራር ቢኖር በዓለም ይሄ ነው። በጣም የተንሰራፋ ከላይ እስከ ታች ድረስ የተዘፈቀበት አንድን ተራ ጉዳይ ለማስፈጸም ጉዳዩን ሊፈጽሙለት የተቀመጡ ኃላፊዎች የሰውን እጅ እየተመለከቱ ነገ ከነገ ወዲያ እያሉ ሰውን በቀጠሮ የሚያንገላቱበት ምክንያት ይሄ ነው። እዚህ ላይ የሚጠበቡት ነገር አለ ቢባል እነሱ ገንዘብ እንደተቀበሉ እንዳይታወቅባቸው መናገር የሚችሉ ሰዎች መናገር በሚችሉበት ጥበብ እንዲያሳምኑላቸው በልዩ ስልት እንዲሰራ፣ ገንዘቡን አንቀበልም አይሉ፣ ከተገኘ ሁሉም ይቀበላል። እኔ ሃይማኖቴ አይፈቅድልኝም ብሎ የሚል እንኳን ምንም አይነት ሰው አናገኝም። ለምን ከተባለ ሃይማኖት ያለው ሰው ስልጣን ላይ እየተቀመጠ አናይም። ስልጣን ላይ የምናየው በሙሉ ሃይማኖት አልባ ነው። ለማስመሰል ለሽፋንነት ሃይማኖት አልባ መባል እንደ ውርደት ስለሚቆጠር በሆነ ሃይማኖት ጥግ ውስጥ ይገባል ወይም ሃይማኖት ተብሎ በሚጠራ ግን ሃይማኖት ባልሆነ በእውነት እጅግ በሚያሳፍር መልኩ ከላይ እስከ ታች ድረስ በዚህ ነውር ተዘፍቆ ያለው ሰው ሲቆጠር በእውነት ያሳዝናል። በእውነት ዛሬ ኮሮና መጣ ቢባል ሌላም በሽታ መጣ ቢባል ይህም ሲያንሰን ነው ሲበዛብን አይደለም። እግዚአብሔር በሚያመጣው ፍትህ ሁሉ ትክክል ነው። ከዚህም በላይ የሆነ ቅጣት ለኛ ይገባናል። ዛሬ ስንት ድሃ ነው የሚያነባው? በገንዘብ ምክንያት ስንት ሰው ነው ፍትህ ያጣው? ገንዘብ ያለው ፍትህ ሲያገኝ፣ ገንዘብ የሌለው ፍትህ ሲያጣ፣ ያበላው ሲፈረድለት፣ ያላበላው ሲፈረድበት። እውነት በገንዘብ ስትሸፈን፣ እውነት በጉቦ ስትሸፈን፣ ፍትህ በጉቦ ስትሸፈን፣ ሁልጊዜ እያየን ነው። እና ምን ይደረግ? እግዚአብሔር በምን ቋንቋ ይናገር? በአራቱ አቅጣጫ በተለያዩ መምህራን ተናገረ፣ የሚሰማ ጆሮ የለም። አሁን ደግሞ በበሽታ እየተናገረ ነው፣ አሁንም የሚሰማ ጆሮ አልተገኘም። ዘለው ቤተክርስቲያን መዝጋት ነው። እንግዲህ አንድ ወር ሊሆን ነው ቤተክርስቲያን ከተዘጋች። ይሄ በጣም ከባድ ነገር ነው። በተገኘው አጋጣሚ ሁሉ ጥቃት ለማድረስ የተሰለፈ ነው። ከእግዚአብሔር ጋር ሲጋጭ ይኖራል፣ ግን አያዋጣም። ቢያዋጣ ኑሮ አይሁድ ነበር የሚያዋጣቸው፣ አልተቻለም። አሁን እዚህ ላይ ልብ በሉልኝ። ምንድነው በሉ ተብለው የተመከሩት? እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ ነው።
በጣም ጥሩ ይሄንን ተቀበሉት። ህሊናቸው ባይቀበልላቸው ገንዘቡን ለማግኘት ሲሉ ተቀበሉታል። ተቀበለውን በሉ የተባሉትን ብለዋል። ዛሬም በሉ የተባሉትን የሚሉ ገንዘብ ተቀበለው ግደሉ ሲባሉ የሚገድሉ፣ ዋሹ ሲባሉ የሚዋሹ፣ በሐሰት መስክሩ ሲባሉ የሚመሰክሩ፣ እንዲህ በሉ ሲባሉ እንደተባሉት የሚሉ ብዙ ቁሳዊ የሆነ ሰውነት ተሸክመው በህሊና ሊደረግ የሚገባውን ነገር ሁሉ ደፍጥጠው ከሰውነት ውጪ የሆኑ ብዙዎች እናያለን። በአገራችን እስኪ በዶዶላ የተደረገውን የቅርቡን ጊዜ ማስታወስ ይቻላል። የዶዶላ ታሪክ የሰማ ሰው ይኖራል፣ ያየም አለ። በቴሌቪዥንም ላይ በብዙ መስኮቶች ሲተላለፍ ነበረ። ዩቲዩብ ላይም ተሰቅሎ ያለ ነገር ነው። በሐረርም ላይ የተደረገው፣ በጅማ ላይ የተደረገው ገንዘብ እየተቀበሉ ሰዎች ይህን የሚያደርጉ ቤተክርስቲያን ለማቃጠል ገንዘብ ተቀብለው ሰውን ይገድላሉ። ገንዘብ ተቀብለው እህታቸውን ያስነውራሉ። ገንዘብ ተቀብለው ኢትዮጵያውያን በኢትዮጵያውያን ይጨክናሉ። እና በዚህ ምክንያት እግዚአብሔር ቢፈርድ ይፈረድበታል ወይ? ይወቀሳል? ይከሰሳል ወይ? በጭራሽ። እንዳውም እሱ ሆኖ ነው ይህን ሁሉ የቻለው። እንደዚህ ባለ ትዕግስትም የተሸከመን እሱ ስለሆነ ነው። ሌላ ቢሆን ኑሮ ይህንን አያደርገው አይሸከመው። ገንዘብ ተቀበሉና እንደተባሉት አደረጉ። በእውነት ይሄ ነገር በሰብአዊ ህሊና እንኳ ጥያቄ ቢቀርብበት የሚያዋጣ ነገር የሌለው የተኛ ሰው ሰዎች ሲሰርቁ አየሁ ብሎ እንዴት መመስከር ይችላል? ጥሩ ተኝተን ሳለን በሉ ነው የተባለ። ጥሩ እንዲህ እንበል፣ መልካም ተኝታችሁ ከነበራችሁ ደቀ መዛሙርት መጥተው እንደሰረቁት እንዴት አያችሁ ቢሉን ምን ብለን እንመልሳለን ብለው መጠየቅ ይችሉ ነበረ። ግን እንዲህ ብለው እንዲጠይቁ አላደረጋቸውም። ምንድን ነው እንዲህ ያላደረጋቸው? የገንዘብ ፍቅር ነው። የክፋት ሁሉ ስር፣ የሐሰት ምንጭ፣ በአጠቃላይ የኃጢአት ሁሉ ምንጭ ይኸው ገንዘብ መውደድ። የገንዘብ ፍቅር እንደዛ ባያጠቃቸው ኑሮ፣ ውስጣቸውን ባያጥለቀልቀው ኑሮ እንዴ አሁን ተኝተን ሳለን ተኝተን ነበርን ካልን እንዴት ትተኛላችሁ? ጠብቁ አልናችሁ እንጂ ተኙ ብለን ነው እንዴ መደብናችሁ ብሎ ሊቀራቸው ነው። ደቀ መዛሙርት ተሰረቁት የሚለው ደግሞ የበለጠ ያስቀጣል። ተኝተን ሳለን ደቀ መዛሙርት አሁን ተኝታችሁ ሳለ ከሆነ ደቀ መዛሙርቱ መስረቃቸውን በምን ማረጋገጫ ነው የምትገልጹት ቢባል ምንም ማረጋገጫ የለም። እዚህ ላይም በኋላ ላይ ፍርድ ተሰጥቷቸዋል። ፍርዱ አልቀርም። ገንዘቡንም አልበሉትም። ይሁዳ እንዳልበላው እነዚህም አልበሉትም። አንድ አይነት ነው ዓላማቸው። ገንዘብ ተቀብለዋል። ለተቀበሉት ገንዘብ ሲሉ ህሊናቸውን ሽጠዋል። ዛሬም በገንዘብ ህሊናውን የሸጠ ሰው ቤቱ ይቁጠረው። ከዛ በኋላ የማይገባውን ምስክርነት ነው የሰጡት። ያዩት ድንቅ ተአምር ነበረ። መላእክትን አይተዋል። ክርስቶስ ተነስቶ ሲሄድ ክርስቶስን ለማየት ባይችሉም ኃይሉን ተረድተዋል። ውስጣቸው ተንቀጥቅጧል። ፍርሃት፣ ረዓድ ወድቆባቸዋል። ይህንን ሁሉ ተገንዝበዋል። የሆነውን ነገር ሁሉ ግን ተናግረዋል። የሆነውን ነገር ቢናገሩም የሆነውን ነገር አምነውበት ግን አልተጠቀሙበትም። ትልቁ ችግር ይሄ ነው። ገንዘብ ለመቀበል ነው የተጠቀሙበት። ጉቦ ለመቀበል ነው የተጠቀሙበት። ይሁዳ እንዳልተጠቀመ ያውቃል። ይሁዳ ሳይጠቀም መቅረቱ እያወቁ እነዚህም ገብተዋል። ግን እነዚህም አልተጠቀሙበትም። ገንዘቡን ተቀብለው ዛሬም ገንዘቡን ይቀበሉታል፣ ግን አይበሉትም። በሽታ ይበላዋል። ለበሽታ ይወጣል። ላይፈወሱ ገንዘብ ያወጣሉ። ላይድኑ ለሐኪም ቤት ይንከራተታሉ። ስንት የምናውቀው ነገር አለ በየቦታው። የድሃን ገንዘብ በዝብዘው ድሃን እያስለቀሱ ከተለያዩ ሴቶች ጋራ ሲማግጡ የሚውሉ ነውረኞች በየቦታው ሞልተዋል። እግዚአብሔር ልቡን አይስጣቸው ከማለት ሌላ የምንለው ነገር የለም። ያጥፋቸው አለ። የእኛ ወገኖች ናቸው እና አሁን ገንዘቡን ተቀበሉ፣ ገንዘቡን አልበሉትም። በኋላ ጲላጦስ ጥያቄ መስቀለኛ ጥያቄ ጠየቃቸው። እነማን ነበሩ የሰረቁ ተብለው ለየብቻ ተነጣጥለው ሲጠየቁ አንዱ እነዛ ጥንተ ባለሟሎቹ ጴጥሮስ፣ ዮሐንስና ያዕቆብ ናቸው ይላል። ሌላው ደግሞ እነዚህ የቀበሩት ዮሴፍ፣ ኒቆዲሞስ ናቸው ይላል። ውስጥ አዋቂ እነሱ ናቸው የቀበሩ እነሱ ናቸው ገንዘው እንደገና በኋላም ሰርቀው ወስደው ተነሳ ለማለት እንዲያመቻቸው ወደ ሌላ ቦታ ይዘው ሲሄዱ እነሱ ናቸው ብለው ይመሰክራል ማለት ነው። ሌላው ደግሞ እንዳለ 120 ቤተሰብ አንዱ በ12 ሐዋርያት ይላል። ሌላው ደግሞ 120 ቤተሰብ ነገራቸው ውጥንቅጡ የወጣ ውሸት ነውና ውሸት እንዲህ አድርጎ ያዋርዳል። ለጊዜው ውሸት ስትሮጥ የሚቀድማት ያለ አይመስልም።
ግን ስትጋለጥ በእውነት እንዴት እንደምታሳፍር በእነዚህ ሰዎች ታሪክ ማየት ይቻላል። ከመዝኑ ኮነ ነገርኩሙ ዝርዝረ ወዝሩ ምን ነው ወገኖቼ ታማኞች ናችሁ ተብላችሁ በትቀመጡ እንዲህ ነገራችሁ ወጥንቅጡ የወጣ የተዘበራረቀ ሆኖ ቁጭ አለ ማለት ነው። ስለዚህ ንሳ እነዚህን ቀጣልኝ ብሎ በሰይፍ እነዛን ሁሉ አስቀጣቸው። ዋጋ የማያሰጥ ሞት ማለት ነው። ትልቅ ሞት፣ ሁለት ሞት፣ በነፍስ መሞት፣ በስጋ መሞት። ትልቅ ውርደት፣ ሁለት ውርደት፣ በስጋ መዋረድ፣ በነፍስ መዋረድ። እንዲህ ካለ ሞትና ውርደት እግዚአብሔር ይሰውረን። ገንዘብ ብዙዎች እንዲህ አድርጎ አዋርዷል። ዛሬም ከነዚህ ሰዎች ያልተማሩ ሰዎች ገንዘብ ተቀብለው ተንኮል ሲሰሩ፣ ፍርድ ሲያጣምሙ፣ ድሃ ሲያጉላሉ፣ ብዙ ተንኮል በእውነት በቤተ ክርስቲያንም ላይ ደባ ሲሰሩ፣ ቤተ ክርስቲያን ሲያቃጥሉ፣ ወገናቸውን ሲያቃጥሉ፣ በድንጋይ ሲያስቀጠቅጡ እየዋሉ በገንዘብ ሌላ ጉዳይ አይደለም። እውነቱ ጠፍቷቸው አይደለም፣ ለጽድቅ ብለውም አይደለም፣ ለገንዘብ ብለው ማለት ነው። ገንዘብ ከባድ ነገር ነው። የገንዘብ ፍቅር እንዲህ አይነቱን ስራ ያሰራል፣ ህሊናን ያሸጣል። በገንዘብ ፍቅር ህሊናችንን ሽጠን ክብራችንን ከምናጣ በእውነት ገንዘቡ ቀርቶብን ክብራችንን ይዘን ብንዘልቅ ይበልጥብናል። ግን ምን ይደረግ፣ ማን ይሄንን ያድርገው? ዛሬ ዓለም አልተረዳም። ጥንትም ይኸው ታሪክ ተጽፏል። በዚህ መልክ በዚህ መንገድ ምናምንቴ የሚባሉ ሰዎች ገንዘብ እየተቀበሉ ሐሰት ሲናገሩ፣ በውሸት ሲመሰክሩ፣ ብዙዎችን ሲያስገድሉ ኑረዋል። ዛሬም እንደዚህ ነው የምናየው እና የክርስቶስ ጠላቶች እንግዲህ የክርስቶስን ትንሣኤ የተቀበሉት በዚህ መንገድ ነው። ጉቦ ሰጥቶ ትንሣኤውን በመሸፈን አልተሳካም። የክርስቶስን ትንሣኤ ሸፍኖ ማስቀረት አልቻለም። የአይሁድ ወሬ ቀርቶ ሌላ ተአምር ቢፈጠር የክርስቶስን ትንሣኤ መሸፈን የሚችል ምንም አይነት አካል የለም። የፀሐይን ብርሃን በልብስ ሸፍኜ አስቀራለሁ ብሎ እንደማሰብ ነው። ጅልነት ነው፣ ይሄ የዋህነት ነው። የክርስቶስንም ትንሣኤ እንደዛ ማስቀረት አልተቻለም። የክርስቶስ ጠላቶች በዚህ መንገድ ተቀበሉት። ወሬ በማስወራት ገንዘብ ከፍለው ለወሬ ማለት ነው። ዛሬም ለወሬ ገንዘብ ይከፈላል። ታያላችሁ፣ ለማስታወቂያ ገንዘብ ይከፈላል። ነገር ለማስተባበል ገንዘብ ይከፈላል። ፍርድ ለማጣመም ብቻ አይደለም፣ ለብዙ ነገር ገንዘብ ይከፈላል። ለማስወራት ገንዘብ ከፈሉ። ተሳካላቸው፣ እስከዛሬ ድረስ ይወራል። ወሬው እስከዛሬ ይወራ እንጂ እውነቱ ግን ይህ አልነበረም። ክርስቶስ ትንሣኤ ነው፣ ህይወትም ነው። ትንሣኤም ህይወትም ስለሆነ ተነስቶ ሕያውነቱን ለደቀ መዛሙርቱ፣ ለቤተሰቦቹ፣ ላመኑበት፣ በስሙ ለተጠሩት፣ በሐዘን ውስጥ ለነበሩት፣ ተበታትነው ለነበሩት ሰብስቦ ገለጸላቸው፣ ትንሣኤውን ገለጸላቸው። ትንሣኤው ተበታትነው የነበሩት አንድ የሆኑበት ነው። ትንሣኤው ሰላም አጥተው የነበሩት ሰላም ያገኙበት ነው። ትንሣኤው ሐዘን ውስጥ ገብተው በሐዘን ተኮርምተው የነበሩት ወገኖቹ ደስታን የተጎናጸፉበት ነው። ያጡትን ሰላም ያገኙበት፣ ያጡትን ደስታ ያገኙበት ምንድን ነው ሲባል መታየው ቤተሰብ በአንድ ላይ የክርስቶስ ትንሣኤ ነው። ይሄ በጣም መሰረታዊ ጉዳይ ነው። አሁን ስለ ክርስቶስ ትንሣኤ ቤተ ክርስቲያን ስታስተምር በእነዚህ ወንጌላውያን አስተምህሮ መሰረት እነዚህ ደቀ መዛሙርቱ መተዋያውን ቤተሰብ የገጠማቸው ነገር አለ ቢባል በዚህ ከተጻፈልን በእናቶችም ሲነገራቸው በመላእክትም መልእክት ሲላክባቸው በጌታችንም መልእክት ሲላክባቸው አይምሯቸው ለማመን እየዘገየ ነበረ። ምንድነው የተጫናቸው? ወሬው። ይሄ በጣም ትልቅ ጉዳት አድርሷል። ዛሬም ወሬ የተጫናቸው ብዙዎች፣ አይምሯቸው ከማመን የዘገየባቸው ብዙዎች የክርስቶስን አምላክነት ለመረዳት የእርሱን ጌትነት ለመገንዘብ የእርሱን ዓላማ ለመገንዘብ አይምሯቸው የዘገየባቸው ብዙዎች አሉ። ምንድነው የገጠማቸው ችግር ሲባል ሌላ አይደለም፣ ያው መናፍቃኑ የሚያስወሩት፣ ከሃዲያኑ አማሌቃውያኑ የሚያስወሩት፣ ፈሪሳውያኑ የሚያስወሩት፣ ገንዘብ ተከፍሏቸው ወሬኞች የሚያስወሩት ነገር በሙሉ ተጽዕኖ እየፈጠረ ተቸግረናል። አሁን ከሃይማኖት እየተንሸራተተ ያለ ሰው ብዙ ነው። በምን ምክንያት ነው? ተአምር አይቶ ነው? ምንም ተአምር ያደረገ መናፍቅ አላየንም። ምንድን ነው? ሙት ተነስቶ ነው? ሙት የሚያስነሳ ሰውም እስካሁን ድረስ አልተነሳም፣ አልመጣም።
ወደፊት እናልባት ከመናፍቃን ውስጥ ካሳው የመስህም ተከታዮች መካከል የሚያስገርም ታምራት የሚያደርጉ እንደሚነሱ ወንጌል ይመሰክራል፣ ትንቢት ተነግሯል። እስከኛ እድሜ ድረስ ግን ታምር የሚያደርግ መናፍቅ አላየንም። የሚያጭበረብር ድራማ የሚያሰራ በአጋንንት የሚያስጡ በአጋንንት የሚያስቀባጥር ግን ሞልቷል። የአጋንንት ምስክርነት በምንም ታምር ተቀባይነት የለውም። ምክንያቱም ለሽፋን የምታገለግል አንድ እውነት እንኳ ቢናገር ጋኔን ብዙ ውሸት በውስጡ ብዙ ዓላማ አንግቦ ብዙ ውሸት አስተካክሎ አመቻችቶ ነው። በዚህ ዓላማ ውስጥ እንዲገቡለት ነው ሰዎች የእሱን ምስክርነት እንዲሰሙ የሚፈልገው፣ ሌላ ነገር አለ። እና እህት ወንድሞች፣ የክርስቶስ ትንሣኤ ለክርስቶስ ቤተሰቦችም ግራ ያጋባ በሌሎቹ ወሬ ተጽዕኖ ውስጥ ለነበሩት ሁሉ ለማመን እጅግ የከበደ ነገር ነበረ። ይህንን ሁሉ ለማስወገድ ጌታችን የተጠቀመበት እነርሱ ተሰብስቦ ባሉበት ቤት ገብቶ ሰላም ለእናንተ ይሁን ብሎ ሰላሙን መጀመሪያ ሰጥቶ ከዛ በኋላ በመዳሰስ የሚያምኑት እንዲዳስሱት፣ በማየት የሚያምኑት እንዲያምኑት እንዲያዩት በሚገባ በግልጽ ሁሉም ተሰብስቦ ሳለ በድብቅ አይደለም፣ ለአንዱ ለሁለቱ ብቻ አይደለም፣ አንድ ላይ ተሰብስበው ሳለ ተገልጾ ሰላሙን ሰጣቸው፣ አበሰራቸው፣ ትንሣኤውን ገለጠላቸው ነው። ይህንን ነው እንግዲህ ቤተ ክርስቲያን የምታስተምረው። በዚህ ትንሣኤ ከአይሁድም የምንወስደው ትምህርት ከክርስቶስ ቤተሰቦች የምንወስደው ትምህርት ብዙ አለ። በቀጣይ እሱን እንመለከታለን። እግዚአብሔር በረድኤት በቸርነት ጠብቆ የሳምንት ሰው ይበለን። በትንሣኤው ትንሣኤያችንን የገለጠልን ያረጋገጠልን በሞት ሞታችን ያጠፋልን አምላካችን እግዚአብሔር ይክበር ይመስገን። ሰምቶ ከመጥፋት እግዚአብሔር ይሰውረን። ወስብሐት ለእግዚአብሔር።